ሰላም ውድ የቻናል ቤተሰቦች እንደምን አላችሁልኝ ሁሉ ሰላም ሁሉ ፒስ እኔ እግዚአብሔር ይመስገን በጣም ደህና ነኝ እናንተም በእያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ ዛሬ ይዤላችሁ መጣሁት እንግዲህ አንድን ፎቶ ኤዲቲንግ ኢፌክት እንድንው ማድረግ እንችላለን የሚለውን ነው በቀጣይ ቪዲዮ ወደ ካርቶን ኢፌክት እንድትመቀየር እንደምንችል ይዤላችሁ መጣለሁኝ እስከ ፍጻሜው ድረስ ይከታተሉን መልካም ቆይታ እንግዲህ መጀመሪያ ሰሌክት እናረጋለን ፎቶአችንን ኦፕን ዶክመንትስ በማለት ባክግራውንድ ዋይት ይኖርናል ከዛ ኤዲት ማድረግ የምንፈልገውን ፎቶ መርጠን እናስገባለን መርጠን ካስገባን በኋላ እንግዲህ በኢንስታግራም በኩል ኪክ ሰሌክሽን ቱል የምትለዋን እንመርጣለን ኪክ ሰሌክሽን ቱል የምትለዋን ከመረጥን በኋላ እና የብረሽ ሳይዛችንን ምን ማድረግ እንችላለን ወይም ደግሞ ብረሽ ሳይዝ ሳይሆን ያክቹሊ ሰሌክት የማድረጋችን ኪክ ሰሌክሽን ትላችን ምን በምን ያህል ሳይዝ ነው የሚለውን ነው ሳይዛችንን አጀስት እናረጋለን ላይ እንዳያችሁት ከዛም ሰሌክት ማድረግ የምንፈልገውን ቦታ እንዲያደረግን ሰሌክት እናደርጋለን ማለት ነው እኔ የምፈልገው እንግዲህ ይሄን ያህል ሰሌክት አድርጋለሁ ከዛ ሰሌክሽን ቱል ላይ እንሄዳለን በስተግራ በኩል አሁንም ኮኮብ ምልክቷ ማለት ነው ከዛም ታች ላይ ወይም በስተ ቀኝ በኩል ታች ግርጌ አካባቢ ላይ ምን ምትላለች አድ ማስክ ምትላለች ልክ ያችን በመነካበት ጊዜ ባክግራውንዳችን ይቀየራል ማለት ነውና የምንፈልገውን ፓርት ሰሌክት ያደረግናትን ፓርት ያወጣልናል ማለት ነው እንደምታዩት አወጣልን ከዛም ይቺን ፎቶ white background ላይ ወይም ደግሞ ይፈልግነው background ላይ ማድረግ እንችላለን እኔ ለምሳሌ white background ነው የምጠቀመው copy እናደርግና paste እንላታለን white background የምንፈልገው background ላይ ከዛም እንደምታዩ ሳይዛችሁን የምትፈልጉት ሳይዝ adjust ታደርጋላችሁ ማለት ነው ይሄው እንደምታዩት እኔ አሁን በምፈልገው ሳይዝ adjust አድርጌያለሁ ማለት ነው የምንፈልገውን አጀስት አድርገን በመፈልገው ሳይዝ አጀስት አድርገን ከጨረስን በኋላ ምንድነው ሜልቲንግ ኢፌክት ስለሆነ እናደርገው ሜልት ኢፌክት የሚያደርግልን ኢሜጅ ወይም ደግሞ ፎቶ እናስገባለን ማለት ነው ኦፕን ዶክመንት ላለን ኦፕን ዶክመንት ካልን በኋላ ሜልቲንግ ኢፌክት ብላችሁ ማውረድ ትችላላችሁ እናንተ ከጎግል ላይ እኔ ያወረድኩት አለ ለምሳሌ ይሄን አውርጃለሁ ይሄንንም በተመሳሳይ ኮፒ አድርገን ፔስት ማድረግ እንችላለን ማለት ነው የምንፈልገው ፎቶ ላይ ሜልቲንግ ኢፌክት እንድኖረው የምንፈልገው ከታርግ ነው ተናል ይሄንን ፎቶ እንደምታዩት ስለዚህ ላይ ፔስት አለ ነው ማለት ነው እንግዲህ ፔስት ካረግን በኋላ የፎቶአችንን ወይም ደግሞ ኢሜጃችንን ፊት እስከሚያደርግ ድረስ ሳይዛችንን አጀስት ማድረግ ነው ይሄንንም ሳይዛችንን እናስተካክላለን ማለት ነው መጣኑን የዚች የሜልቲንግ ኢፌክቷን መጣን እናስተካክላለን ማለት ነው ይሄው እንደምታዩት እኔ በመፈልገው ሳይዝ ወይም በፊት በሚያደርግ መልኩ አድርጌያለሁኝ ፎቶውን አጀስት አድርጌያለሁኝ ከዛ በኋላ ምንድነው እናረጋው ሌየር 2 ላይ ሌየር 2 የምትለው ላይ እንዳለን ያ ማለት ባክግራውንዳችን ወይም ደግሞ እቺ ሜልቲንግ ኢፌክት ያለችበት ቦታ ላይ ሌየር ላይ በስተቀኝ በኩል ሌየር በሚለው ስር ሌየር 2 የምትለውን ሰሌክት አድርገን ትንሽ ከፍ ስንል ኖርማል የምትላለች ኖርማል የምትለዋን ላይትን ብለን እንቀይራታለን ልክ ላይትን ብለን ኦኬ ስንለው ምን ያደርግልናል እንደምታዩት በመስሉ እንደሚያሳያችሁ ይሄን ምስል ወይም ደግሞ ሜልቲንግ ኢፌክት የፎቶአችንን ስትራክቸር ይዞ ይወጣል ማለት ነው ከዛ በኋላ እንግዲህ ፊት እንዳድርጋችሁ ኤዲት ማድረግ ትችላላችሁ እኔ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር ቪዲዮው ከተመቻችሁ ላይክ ሼር subscribe ማድረግ እንዳትረሱ comment አድርጋችሁ በቀጣይ ቪዲዮ የምሰራውን ቪዲዮ እንድታበረታቱኝ እላለሁኝ ይመቻችሁ መልካም ጊዜ